ሰላም እንዴት ናችሁ የአሪፍ ፎሬክስ ቤተሰብ? ዛሬ ይሄንን ትሬድ እንዴት ሎስዶ እንደቻልሁኝና ፉል ቲፒ ያገኘንበት ስቴፖችን አብረና ያለን ማለት ነው። እንግዲህ መጀመሪያ ላይ ምንድነው ይሄኛው ትናንትና ቴክ ያደረግነው ትሬድ ነበረ። ከዛ በኋላ እዚህ ጋር ያለውን ኦርደር ብሎክ በመጠቀም ኦሬዲ ሊኩዊዲቲ ስለሰራ እዚህ ጋር ይመለሳል ብለን ኦርደር ብሎክ አስቀምጠን ነበረ እና እዛ ቦታ ላይ ሲደርስ ማርኬቱን ወደ ሲል እንገባለን ብለን ኦርደር አስቀምጠን ነበረ ማለት ነው እዚህ ጋር። ነገር ግን አጋጣሚ ኒውዝም ነበረ። ኒውዙ ማይደርስ ከሆነ ወይም ደግሞ እኛ ከመግባታችን በፊት የሚመጣ ከሆነ አንገባውም የሚል ነገር ነገርኳቸው እና ያስቀመጥነውን ኦርደር ካንስል አደረግነው ማለት ነው። ከዛ በኋላ ፎር ሀወር ላይ ቻርቱን ቀይረን ፎር ሀወር ላይ ሌላ ተጨማሪ ፒኦአይ ወይም ደግሞ መግቢያ እዚህ ጋር ቀይረን እንደምታዩት እዚህ ጋር ብሬከር ብሎክ ከፌር ቫሊዩ ጋፕ ጋር ነበረ። እንደዚሁም ደግሞ እዚህ ጋር ከታች ደግሞ ማርኬቱ ወደ ታች የሚወርድ ከሆነ እዚህ ጋርም እንደዚሁ ብሬከር ብሎክ ዊዝ ፌር ቫሊዩ ጋፕ ነበረ ማለት ነው። ስለዚህ ከሁለቱ አንዱ ጋር ሲደርስ ወይ ወደ ሴል ወይም ደግሞ ወደ ባይ እንደምንገባ ነገርኳቸው ማለት ነው። ቲክቶክ ላይቭ ላይ እንደዚሁም ደግሞ የአሪፍ ግሩፕ ቻሌንጅ አባላት ማለት ነው ከ30 ወደ 1000 ለማሳደግ ትሬድ እያደረጉ ያሉ ተከታዮች አሉ ማለት ነው። እናም ይህንን ትሬድ አጋጣሚ እየጠበቀን ነበረ። ወደ ላይ ኒውዙ ከዚህ በላይ ሊሄድ አልቻለም ማለት ነው እንደምታዩት። ነገር ግን እኛ ተመልሰን አልገባንም። እዚህ ጋር ማርኬት ስትራክቸር ሽፍት ፈጠረ። ከዛ በኋላ የ15 ሚኒት ቼንጅ ኦፍ ካራክተር ደግሞ ታች መስራት ነበረበት። ነገር ግን ቼንጅ ኦፍ ካራክተር ስላልሰራ እዛ ጋር ኦርደር አስቀመጠ ማለት ነው። እዚች ጋር ኦርደር አስቀምጠን ነበረ። ነገር ግን እዚህ ጋር እንደምታዩት በጣም ብዙ ጊዜ ሪጀክት ተደረገ ማለት ነው ማርኬቱ ኮች ከመስራቱ በፊት። በዚህ ምክንያት ምናልባት ማርኬቱ ከላይ ያስቀመጥነውን የፎር ሀወር ኦርደር ብሎክ ጋር ሊመጣ ይችላል በሚል ያስቀመጥነውን ኦርደር ካንስል አደረግነው ማለት ነው። አልገባነውም ይሄንን ትሬድ። ከዛ በኋላ ማርኬቱ ግን እንደምታዩት ሊወርድ ቻለ ማለት ነው። እኛን ሳያስገባን እንደምታዩት እዚህ ድረስ መጣ ማለት ነው ማርኬቱ። ትሬዱን አልወሰድነው ነበረ። ከዛ በኋላ ምንድን ነው ያደረግኩትኝ፣ ይሄ ካንድል እንደምታዩት እዚህ ጋር ሪጀክት ተደረገ። ወደ ኋላ ስመለከት ተጨማሪ ሌላ ብሬከር ብሎክ እዚህ ጋር አገኘሁኝ ማለት ነው። እንደምታዩት እንዴት እንደገባ ነው ይሄንን ላሳያችሁ። እዚህ ጋር እንደምታዩት ማርኬቱ እኛ እዚህ ጋር ኦርደር አስቀምጠን ነበረ፣ ነገር ግን አልገባነውም ምክንያቱም ብዙ ጊዜ ሪጀክት ስለተደረገ። ምናልባት ወደ ባይ የፎር ሀወር ፒኦአይ ላይ ወይም ደግሞ ፌር ቫሉ ጋፕ ስላለ ወደዛ ከሄደ በሚል አልገባነውም ነበር። እዚህ ጋር ላሳያችሁ እንዴት እንደነበረ። እኛ ሳንገባ ማርኬቱ እንደምታዩት እዚህ ድረስ መጣ ማለት ነው፣ እኛን ሳያስገባ። ከዛ እንደምታዩት እዚህ ጋር ሪጀክት ተደረገ ማለት ነው። የ15 ሚኒት ካንድል ሪጀክት አድርጎ ዘጋ። ወደኋላ ስመለከት እዚህ ጋር የምታዩት ብሬከር ብሎክ ነበረ። እዚህ ጋር ነው ኦልሬዲ ሪጀክት የተደረገው። ከዛ በኋላ ምንድነው ያደረኩትኝ፣ ወደ ዋን ሚኒት ገባሁኝና ዋን ሚኒት ላይ ማርኬት ስትራክቸር ሽፍት እስከሚሰራ እሱን ጠበኩኝ ማለት ነው። እንደምታዩት ዋን ሚኒት ላይ እንቀይረውና ላሳያችሁ። ይሄ ዋን ሚኒት ላይ እንደምታዩት ማርኬቱ የተወሰነ ፕሌይ አድርገው ይሄው ማርኬት ስትራክቸር ሽፍት በምታዩት መልኩ ሰራ ማለት ነው። ከዛ በኋላ ይሄንን ማርኬት ስትራክቸር ሽፍት ሲሰራ ኦርደር ብሎክም ከታች ነበረ ማለት ነው። የዋን ሚኒት ተጨማሪ ኦርደር ብሎክም አገኘን ማለት ነው። እንደምታዩት ይኸው እዚህ ጋር ማርኬቱ በዚህ መልኩ ማርኬት ስትራክቸር ሽፍት ከሰራ በኋላ እንደምታዩት ከታች የዋን ሚኒት ኦርደር ብሎክ ትቶልን ነበር ማለት ነው። ከዛ በኋላ የተወሰነ ጠበቅ ነው ማለት ነው። ማርኬቱን እርግጠኞች ለመሆን እዚህ ጋር ያለችዋን ኦርደር ብሎኳን ማለት ነው እንደዚህ ማርክ አድርገን ኦርደር አስቀመጥም ማለት ነው። ቲክቶክ ላይ ለነበሩ ላይቭ ላይ ለነበሩ እንደዚሁም ደግሞ ለቻሌንጁ አባላት የቴሌግራም ተከታዮች ማለት ነው ለእነሱ እዚህ ጋር ኦርደር አስቀመጠ። ማርኬቱ እዚህ ጋር እንደምታዩት ሀየር ሀይ ሀየር ሎው እየሰራ እዚሁ ጋር ሬንጅ እያደረገ ነበር ማለት ነው። እዚህ ጋር ልክ እንደምታዩት ማርኬቱ የ15 ሚኒት ቼንጅ ኦፍ ካራክተር ሰርቶ ነበረ። ስለዚህ ይህንን ወደኋላ ሪትሬስ ሲያደርግ እስከ 50% ድረስ ይቺ ቢጫዋ ያሰመርኩባት ድረስ እዛ ድረስ ይሄዳል የሚለውን አየሁኝ። ነገር ግን ምን ማንኛውንም ማርኬት ከመግባታችን በፊት ዋን ቱ ስሪ ሪስክ ሪዋርድ ሬሾ ያለው መሆን ስላለበት መጀመሪያ እሱን መለካት ነበረብኝ ማለት ነው። ኦርደራችን እዚህ ጋር አስቀምጠን ከዛ በኋላ 50% ፊቦናች ድረስ እዚህ ጋር ነው የሚሆነው። እንደምታዩት እዚህ ጋር ይሄው ማርኬቱን ከዚህ እስከዚህ ለክተን እዚህ ጋር በቢጫ ያሰመርኩባት ማለት ነው። እሷ ድረስ ማርኬቱ ሪቴስት ሲያደርግ እሱን ነው ትሬድ ለማድረግ የወሰን ነው ማለት ነው። በዛ መሰረት ዋን ሚኒት ላይ ቀይሬ ላሳያችሁ።
እዚህ ጋር እንደምታዩት 1 ሚኒት ላይ በዚህ መልኩ ኦርደር አስቀምጠን ማለት ነው። እንደነገርኳችሁ 1 2 3 ሪስክ ቱ ሪዋርድ ሬሾ መሆን አለበት። እዚህ ጋር ፓርሻል እንወስዳለን የሚለውን አስቀመጥኩላችሁ። ፉል ቲፒ ደግሞ እዚህ ጋር 50% ፊቦናች ድረስ ማርኬቱ ይመጣል የሚለውን ታሳቢ አድርገን ማለት ነው። እሱን ነው ኦርደር ያስቀመጥን። እዚህ ጋርም እንደምትመለከቱት እንግዲህ ማርኬቱ እንደዚህ ሬንጅንግ እያደረገ ነበረ። ስለዚህ ይሄንን ቦታ እዚህ ጋር ያሉትን ማርኬቱ ሃይር ሎው እየሰራ ነበረ የሄደው እና ይሄንን ሊኩዊዲቲ መስራቱ አይቀርም በሚል እዚህ ጋር እንደምታዩት 1 ሚኒት ላይ በዚህ መሰረት አስቀመጥኩላቸው። ስለዚህ ኢንትሪያችንን ይሄንን ሊኩዊዲቲ ሲሰራ እዚህ ጋር እንገባለን በሚል በዚህ መሰረት አስቀመጥኩኝ ማለት ነው። ኦርደራችን እዚህ ጋር ይሄንን ሊኩዊዲቲ ከሰራ በኋላ እንገባለን በሚል እንደምታዩት እዚህ ጋር ኦርደር አስቀመጥ ማለት ነው። እዚህ ቦታ ላይ ምን እንደሰራ ላሳያችሁ። ማርኬቱ ኦልሬዲ በዚህ መሰረት ማለት ነው ሃይር ሎ ሲሰራ ቆይቶ በመጨረሻ ኦርደራችን ላይ በዚህ መልኩ አስገባን ማለት ነው። ካስገባን በኋላ እንደምታዩት ቲፒዋንን ወዲያውኑ ወሰድን። ነገር ግን እኛ በባለፈው ሳምንት ብዙም ስላልነበረ ትሬዱ ድሮዳውን ላይ ስለነበርን ብሬክ ኢቭን ላይ አድርገን ነበረ አካውንታችን ላይ ስንደርስ ማለት ነው። የአካውንታችን መጀመሪያ ላይ የነበረው አካውንታችን ላይ ስንደርስ ብሬክ ኢቭን አደረግን፣ እኛን እዚህ ጋር አስወጣን ማለት ነው። ነገር ግን ማርኬቱ ያው እኛ የጠበቅነው ድረስ 50% ፊቦናቺ ያልነው ቦታ ድረስ ማለት ነው ሪቴስት ሊያደርግ ቻለ፣ ወይም ደግሞ ፉል ቲፒ መውሰድ ተቻለ ማለት ነው። በዚህም ማለት ነው የዛሬውን ትሬዳችን እንደምታዩት እዚህ ጋር ገብተን ቲፒ ስማሽ አድርገናል ማለት ነው። ለቀጣይም በዚህ መልኩ የምወስዳቸውን ትሬዶች ለምን እንደገባሁና ላይቭ ላይም ትሬድ አደርጋለሁኝ መከታተል ትችላላችሁ። በቲክቶክ ዩቲዩብ፣ እንደዚሁም ደግሞ ቴሌግራም ለመጠም ማለት ነው።